ሁለት ግጥሞች አቀርባለሁ። መጀመሪያው ቀጠሮ ነው። በስባሪ ጊዜ በጠበበ ቦታ እንዲያው ልንገናኝ ሲመሽ ወደ ማታ ተነጋግረን ነበር። በቅንጣጢት ሰዓት በጊዜ ሽራፊ ሲመሻሽ ልትመጪ ከቦታው ላጠፊ ተነጋግረን ነበር። እኔ እንዳንድ አካል አንቺም እንደኔ አምሳል አንድ አይነት ሰዓት ላይ ከጊዜ ካርታ ስር ቦታ ሊያገናኘን ወቅት እንደ ሰሌዳ ስፍራ ላይ ሊስለን ቀጠሮ ነበረን። ግና ምን ቢቀጠር መገናኘት ናፍቆ ሰዓትና ቦታ አንድ ላይ ተጣብቆ ካልመጣ ሳይገናኝ ያልፋል ሰው ሰውን ጠብቆ ቀጠሮ አለው ጣጣ። እኔም አንቺም ጊዜም ቦታም እኩል ካልተገኘን ሂሳባችን ታስሮ ተሞኘ ቀጠሮ ፈረሰ ቀጠሮ። የተፈጥሮን ፊዚክስ የተፈጥሮን ቀመር ቀጥረሽን ስጠፊ ይህን ሳስብ ነበር። ጊዜ ሲደመር ቦታ አንቺ ሲደመር እኔ እኩል ነው ቀጠሮ የቃላችን ቅኔ። አየሽ ጊዜ እንደኛ አይደለም ወደኋላ አይወስድም ወደፊት ይሄዳል። ብትመጭም ብትቀሪም ከቃልሽ ተነስቶ ተሰግቶ ይወርዳል። ቦታም የትም አይሄድ በቆመበት ቁሞ ግን ይንቀሳቀሳል። ብትመጭም ባትመጭም በጊዜ ተራምዶ ባለበት ይደርሳል። እኛ በዚህ መሃል በቆመው ቦታ ላይ ካለበት ባልሄደ በተጓዥ ጊዜ ውስጥ ጋልቦ በነጎደ እንጫወታለን። ጊዜ እዚያ ላይ ሲደርስ እዚያኛው ቦታ ላይ እንገናኛለን እንባባላለን። ጊዜን እናምናለን ስፍራን እናምናለን። እንዳለመታደል አንችን እንፈራለን እንጠራጥራለን። ጊዜን ትክድ ይሆን ቦታን ረስታ ይሆን እኛን ትታ ይሆን እንባባላለን። ልክ እንደዚህ ሆነ። በመጀመሪያ ቃልሽ ነበረ ቃልሽን በጆሮ የተበተነ ይህን እኔ ሰማው ጊዜም ይህን ሰማ ከምድር ከሰማይ ቃላትሽ ተስማማ። ዓለሙ ጠፈሩ ይህንን አወቁ ቃልሽን ሊያስፈጽሙ ከተኙበት ነቁ። ስራ ተጀመረ ቦታው በተጠንቀቅ እየዋለ አደረ ወደፊት ለመሄድ ሰዓት ወደኋላ ገልብጦ ቆጠረ። ነፋስ ይህን አውቆ ሳምባዬን አዘዘ በተነፈስኩ ቁጥር ደረሰ ሰዓቱ ውስጤን ይለው ያዘ። ግና የቀኑ ቀን ጠበቅንሽ የለሽም እኛ ተገናኘን ተፈጥሮን አኗሽም ቀጠሮ ሲፈታ አንቺ ጠብ አላልሽም። ተፈጥሮ ደከመ ቃል ኪዳንሽን አምኖ ስራ ሰርቶ ቆመ። እኔ ጠብቄ ሸድኩ ከቦታው ሸራ ላይ ከስዕሉ ፈረስኩ። ወትሮም የእግዜር እንጂ የሰው ቃል የሰው ነው በራሱ ይፈርሳል ምን ሰማይ ቢያከብረው። ዚያስ መብረቆች ወደቁ እንደ መድፍ ሲጮህ ሰማይ በፍንዳታ እንደ እሳት ሲቃጠል ሀገር በብልጭታ። ሰላም ነው አንልም አንኖርም ሳንፈራ ብራ ነው አንልም ዶፍ እየተጠራ። በጩኸት ፈገግታ በልህ የሚስቁ ጆሮን ያስደፈኑ ነፍስን ያሳቀቁ ምድርን ያናወጡ ሰሜን ያስጨነቁ የሀገር መብረቆች ከሰማይ ወደቁ። በወደቁ ቁጥር በተከሰከሱ አፌ እንደዚህ ይላል አይኖች ሲያለቅሱ። የወደቀ ወድቋል የሞት ጉድጓድ ምሶ እሳቱ ቀዝቅዟል ጥፋቱን አድርሶ። በወደቀ አንተክስ የግብሩን በዋጀ ይልቅ ለሚጮኸው ማን ማክሸፊያ በጀ። አኩራፊ ብልጭቶች በሰማይ የቀሩ በነጎድጓድ ድምፆች በርቀት ሲያቅራሩ የአውሎ ንፋስ አዛዥ የማበሉ ጌታ በከሸፈ ሀሳብ ሰይጣን ሰው ሳይመታ ሰማይ ጥረግልን ትንፋሽ ነፍስ ይፍታ እፍ በልባቸው ኩርፊያቸው ይረታ። ብልጭቶች ይጥቆሩ ነጎድጓድ ይራቁ ፈንጆች ይለቁ መብረቆች ይውደቁ ምድርን አይበድሉ ምድርን አያሳቁ። ያስትልኝ